የዘ ሰክሬት ኢንስቲትዩት ተማሪ ቤተሰቦች እንደምን ሰነበታችሁ? ሚስተር ኤቢሳ ገለታ እባላለሁኝ። ግሬድ 11 ጄኔቲክስ ፓርት 3 ይዤላችሁ መጥቻለሁኝ። ዛሬ የምንመለከተው ስለ ፕሮቲን ሴንቴንስስ ነው። ስለዚህ ስለ ፕሮቲን ሴንቴንስስ ከሰራን በኋላ ምናልባት ሰዓታችንን አይተን ወደሚቀጥለው እንሄዳለን። ክላሳችንን ጀምረናል። ኦኬ፣ ፕሮቲን ሴንቴንስስ ከማየታችን በፊት the nature of ፕሮቲንን በምንመለከትበት ጊዜ ፕሮቲን አር ኦርጋኒክ ኮምፓውንዶች ናቸው። ፕሮቲኖች ማክሮኒውትሪየንት ውስጥ የምንመድባቸው ኦርጋኒክ ኮምፓውንዶች ናቸው። እነዚህ ኦርጋኒክ ኮምፓውንዶች ከአሚኖ አሲድ የተሰሩ ናቸው። አሚኖ አሲዶች አንድ ላይ በመምጣት ብዙ አሚኖ አሲዶች ፕሮቲንን ለመፍጠር ማለት ነው አንድ ላይ ይመጣሉ። እነዚህ አሚኖ አሲዶች ደግሞ አንድ ላይ እንዲተሳሰሩ የሚያደርጋቸው ቦንድ አለ። ይህንን ቦንድ ፔፕታይድ ቦንድ ብለን እንጠራዋለን ማለት ነው። ስለዚህ ፔፕታይድ ቦንድ ብዙ አሚኖ አሲዶችን አንድ ላይ በማምጣት ፕሮቲን ሴንቴንሲስ እንዲሆን ያደርጋል። There are essential for maintenance of structural attributes. Protein la maintenance of structures our body የራሱ የሆነ structure እንዲኖረው ይረዳናል. As well as it is also very important for the normal function of all living cells. ለሁሉም living ሴሎች ኖርማሊ ስራቸውን እንዲሰሩ የሚያገለግል በጣም አስፈላጊ የሆነ ኦርጋኒክ ኮምፓውንድ ነው። ናቹራሊ ወደ 20 የተለያዩ አሚኖ አሲዶች ናቸው ኦከር የሚያደርጉት በተፈጥሮ የምናገኛቸው ማለት ነው። therefore ይሄንን በመጠቀም ነው ፕሮቲን ሲንተሳይዝድ የሚሆኑት። for protein synthesis ለፕሮቲን ሲንተሲስ የተለያዩ ስቴፖችን እናልፋለን። that's why protein synthesis is step wise process ነው። ይሄ step wise process የተለያዩ ስቴፖችን በማለፍ መጨረሻ ላይ በጣም አስፈላጊ የሆነውን ፕሮቲን ሲንተሳይዝ ያደርጋል ማለት ነው ሰውነታችን። ከነዚህም ፕሮሰሶች መሃል ዲኤንኤ ኢንቮልቭ ያደርግበታል። አርኤንኤ ወይንም ዳይኒኩሊክ አሲድ፣ ራይቦኒኩሊክ አሲድ። እነዚህ ራይቦኒኩሊክ አሲድ፣ መሰንጀር አርኤንኤ፣ ትራንስፈር አርኤንኤ፣ ራይቦዞማል አርኤንኤ የምንላቸው ሶስቱ የአርኤንኤ አይነቶች አሚኖ አሲዶች እና ኤንዛይሞች ፕሮሰሱ ውስጥ ቴክስ ፕሌስ ይሆናሉ። ስለዚህ ፕሮቲን ሲንተሳይዝድ አድርጎ የሚያልቅበት ደግሞ ኦርጋኔል ራይቦዞም ነው ማለት ነው። ለዛ ነው ራይቦዞም ምን ተብሎ ይጠራል? ሳምታይምስ ፕሮቲን ሲንተሲስ ፋክተሪ ተብሎ ይጠራል ማለት ነው። የፕሮቲን ሲንተሲስ ፋክተሪ ወይንም የፕሮቲን ፋክተራይዝድ የሚደረግበት ኦርጋኔል ነው ማለት ነው። ስለዚህ እነዚህን በማለፍ ፕሮቲን ሰውነታችን ውስጥ ሲንተሳይዝ ይደረጋል። ኢንቮልቭ ከሚያደርጉት መሃል ዲኤንኤ አንዱ ነው ብለናል። የዲኤንኤ ዋና ጥቅሙ ደግሞ ጄኔቲክ ኢንፎርሜሽንን ይዞ መሄድ ነው። ጄኔቲክ ኢንፎርሜሽን አንድ ኦርጋኒዝም ምን አይነት ጄኔቲክ ማቴሪያል በውስጡ እንደያዘ ይዞ ይሄድና ይሄ ዲኤንኤ ውስጥ ስቶርድ የተደረገው ጄኔቲክ ኢንፎርሜሽን የተለያዩ ፕሮቲኖች እንዲፈጠሩ ያደርጋል ማለት ነው። ስለዚህ ለእያንዳንዳችን የራሳችን የሆነ ጄኔቲክ ኢንፎርሜሽን ስላለን ያ ጄኔቲክ ኢንፎርሜሽን ደግሞ ዲኤንኤ ውስጥ ነው ማለት ነው ስቶርድ የሚደረገው። ለዛ ይረዳናል። አርኤንኤ የምንላቸው ሶስቱ አይነቶች መሰንጀር አርኤንኤ፣ ትራንስፈር አርኤንኤ እና ራይቦዞማል አርኤንኤ የምንላቸው ሶስቱ የአርኤንኤ አይነቶች እያንዳንዳቸው የራሳቸው የሆነ ሮል አላቸው ፕሮቲን ሲንተሲስ ውስጥ። ለምሳሌ መሰንጀር አርኤንኤ የምንለው it is very important for transcribing genetic information from the DNA into nucleus with the help of enzyme known as RNA polymerase። ስለዚህ መሰንጀር አርኤንኤ የምንለው ዋና ጥቅሙ ምንድነው? ከዲኤንኤ የሚመጣውን ኢንፎርሜሽን ትራንስክራይብ ማድረግ ነው። ይህንን ትራንስክራይብ በሚያደርግበት ጊዜ ምን አይነት ኤንዛይም ነው ሮሉን የሚጫወተው ማለት ነው? አርኤንኤ ፖሊመሬዝ የሚባል ኤንዛይም ሮል አለው ማለት ነው። ሁለተኛ ላይ የምናገኘው የአርኤንኤ አይነት ትራንስፈር አርኤንኤ ነው። ይሄ ትራንስፈር አርኤንኤ ከሳይቶፕላዝም አሚኖ አሲድን ወስድና it brings amino acid from the cytoplasm ከሳይቶፕላዝም አሚኖ አሲድን ይወስድና ወዴት ይወስደዋል? ወደ ራይቦዞም ይወስደዋል። ልክ ከሳይቶፕላዝም አሚኖ አሲድ ወጥቶ ራይቦዞም ጋር ሲደርስ ምን አይነት ፕሮሰስ ይከተለዋል? ትራንስሌሽን። የዚህ ኢንፎርሜሽን ባለቤት ማን ነው የሚለውን መተርጎም ስላለበት ትራንስሌሽን ይካሄዳል ማለት ነው። therefore ይሄን ትራንስሌት በማድረግ ወደሚቀጥለው ያልፋል። የሚቀጥለው አርኤንኤ የምንለው ማለት ነው ራይቦዞማል አርኤንኤ ነው። this ribosomal RNA ኢንፎርሜሽን ኢን መሰንጀር RNA ትራንስሌት ከተደረገ በኋላ ዳይሬክትሊ ፕሮቲን ሲንተሲስ እንዲደረግ ያደርጋል ማለት ነው። መጨረሻ ላይ እናገኘዋለን። ስለዚህ
ዲኤንኤ ኦፍ አን ኦርጋኒዝም እዚህ ጋር አለ። this ዲኤንኤ ትራንስክራይብድ ይደረጋል ወዴት? ወደ መሴንጀር አርኤንኤ። መሴንጀር አርኤንኤ ጋር ትራንስክራይብድ ከተደረገ በኋላ እዚህ ጋር ምን ይፈጠራል? ፕሮቲን ይፈጠራል ማለት ነው። ስለዚህ ይሄንን ትራንስክሪፕሽን እንለዋለን። ሁለተኛ ላይ ያለውን ትራንስሌሽን እንለዋለን ማለት ነው። በዚህ መንገድ ፕሮቲን ሴንተንሳይዝድ ይደረጋል። ቅድም እንደተባባል ነው ራይቦዞም የፕሮቲን ሴንቴንሲስ ፋክተሪ ነው ብለናል። therefore ራይቦዞምስ አር ኢንዶፕላዝሚክ ኦርጋኔልስ ናቸው። እነዚህ ፕሮቲንን ትራንስሌት በማድረግ ቴምፕሌት ይፈጥራሉ። ይሄንን ፖሊፔፕታይድ ቼኖችን በመጠቀም ቴምፕሌቶችን ይፈጥራሉ። therefore the process of protein synthesis involves the conversion of instruction in DNA ውስጥ ያለው ኢንስትራክሽን ወደ ፋንክሽናል ፕሮዳክት ወይንም ፕሮቲን ወደ ምንለው በምን በኩል ይቀየራል ማለት ነው? ትራንስክሪፕሽን፣ ትራንስሌሽን በማሄድ በዚህ ፕሮሰስ አልፎ ይቀየራል ማለት ነው። ኦኬ there is also reverse transcription። reverse transcription የምንለው ዲኤንኤ ከአርኤንኤ ቴምፕሌት የሚፈጠርበት ነው። ሪቨርስ ፕሮሰስ ማለት ነው። therefore this all process of biological information flow ምን ብለን እንጠራዋለን? ሴንትራል ዶግማ ብለን እንጠራዋለን። እያንዳንዱ ኦርጋኒዝም ኤክሰፕት ሪትሮቫይረስ ይሄንን ፕሮሰስ ነው የሚከተለው። in microbiology central dogma of any living organism ይሄን ነው ማለት ነው የሚከተለው። ትራንስክሪፕሽን ዲኤንኤ ኮፒ የሚደረግበት፣ ትራንስሌሽን መሴንጀር አርኤንኤ ፕሮቲንን የሚፈጥርበት፣ ሴንትራል ዲጎማው ይሄ ነው ማለት ነው ለሁሉም ኦርጋኒዝም። እዚህ ጋር እንደምትመለከቱት ይሄን ዲያግራም ማየት ትችላላችሁ። ዲኤንኤ እንደምታውቁት ደብል ስትራንድድ ነው። ይሄ ደብል ስትራንድድ ሪፕሊኬት በሚያደርግበት ጊዜ ሪፕሊኬሽን የራሱ ኮፒ ሲኖረው አርኤንኤ ይፈጥራል። አርኤንኤ ደግሞ ሲንግል ስትራንድድ ነው። ከዛ በኋላ አርኤንኤ ትራንስሌት በማድረግ ኢንፎርሜሽኑን እንደዚህ አይነት ፕሮቲን ይፈጥራል ማለት ነው። ይሄ ታዲያ ሴንትራል ዶግማ ኦፍ ኦል ሊቪንግ ኦርጋኒዝም ይሄንን ይከተላል። እንደነገርኳችሁ ኤክሰፕት ሪትሮቫይረስ ማለት ነው። የሪትሮቫይረስ ከዚህ በተቃራኒ ስለሚሆን ኦኬ። ስለዚህ አስፈላጊ ከሆነ ትራንስክሪፕሽን እና ትራንስሌሽን፣ ትራንስክሪፕሽን በራሱ ምንድነው የሚለውን ሳም ዲቴይል ነገር ብንመለከት transcription is a process of messenger RNA molecule within the cell nucleus with the code for protein copied from the genetic information contained in DNA። ምን ማለት ነው? ትራንስክሪፕሽን የምንለው ዲኤንኤ ውስጥ የሚገኝ ኢንፎርሜሽን in the form of messenger RNA ኮፒድ የሚደረግ ፕሮሰስ ነው። therefore ይሄ ትራንስክሪፕሽን የምንለው it is very important for producing exact copy of DNA known as messenger RNA አንዷ ስትራንድ ስለምትሄድ ማለት ነው። ይሄንን ትራንስክሪፕሽን የምንለው ሪፕሊኬሽን ማለት ስለምንችል ማለት ነው። የራሱ የሆነ ኮፒ ስለሚኖረው it carries complementary genetic code። ይሄ ኮድ ሮል ነው ፕሮቲን ሴንቴንሲስ ውስጥ እያንዳንዱ ቤዞች ዲኤንኤ ውስጥ የምናገኛቸው ለሶስት ይቀመጣሉ። ትሪፕሌት ማለት ነው። ኮዶንስ ብለን የምንጠራቸው ናቸው። እነዚህንም እንመለከታቸዋለን። ትሪፕሌት ኦፍ ዘ ቤዝ ናቸው። እነዚህ ኮዶን ብለን የምንጠራቸው ለምሳሌ ኤ ሲ ጂ በዚህ ሁኔታ ተቀምጦ ካገኘ ነው ቤዞች ዲኤንኤ እና አርኤንኤ ይሄንን ምን ብለን እንጠራዋለን? ኮዶን ብለን እንጠራዋለን ወይንም ደግሞ ትሪፕሌት ብለን እንጠራዋለን ማለት ነው። ኦኬ A codon is a sequence of 3 nucleotide or 3-4 nitrogenous base። ፎር ለምንድን ነው ያለው? ዲኤንኤ ውስጥ እዚህ ጋር እንዳይምታታባችሁ አዴኒን አለ፣ ታያሚን አለ፣ ሳይቶሲን አለ፣ ጓኒን አለ። አርኤንኤ ውስጥ በምንመጣበት ጊዜ ይሄ እንዳለ ሆኖ እቺ በዩ ትተካለች። ይሄ እንዳለ ነው፣ እቺም እንዳለ ነች። ስለዚህ 1 2 3 4 5ኛች ነች ማለት ነው። ለዛ ነው አንዳንድ መጻፍቶች ላይ ሲታነቡ 5ም ብሎ ያስቀምጣል። 5 ማለት ግን ቲ በቀረችበት ዩን ስለምንተካ ሁለቱንም አንድ ላይ ስንቆጥራቸው ነው። 4 ብሎ ያለው እዚህ ጋር ደግሞ
አራቱን ቤዞች ለመጥቀስ እንጂ ኮዶን ውስጥ 4 ቤዞች አሉ ማለት አይደለም 3 ቤዞች ብቻ ነው ያላቸው ስለዚህ በዛ እንድትረዱ በኮምፕሌክስ መንገድ እንዳታስቡት this derived from the DNA that encodes specific amino acid specific amino acid ነው የሚቀየሩት እነዚህ ኮዶን የምንላቸው ለምሳሌ ትራይፋትን የምንለው አሚኖ አሲድ በምንድነው የሚተካው በታግ ወይንም TAG ይሄ TAG አንድ ኮዶን ነው ማለት ነው አንድ ኮዶን ነው ማንን የሚወክል ኮዶን ትሪዮፋን የሚባል አሚኖ አሲድ አላናይን የምንለው GCA ነው ይሄም ሌላ ኮዶን ነው ይሄ ኮዶን አላናይንን የሚተካልን ነው ግላይሲን የምንለው እዚህ ጋር በደንብ ኖቲስ እንድታደርጉ የሚፈልገው ነገር ምንድነው ግላይሲን GCC GGA AGG የሚባሉ ኮዶኖች አሉት እነዚህ ሶስቱም ኮዶኖች ማንን የሚገልጹ ናቸው ግላይሲን የሚገልጹ ናቸው ስለዚህ ይሄ ደግሞ ሌላ ኢንፎርሜሽን የሚነግረን ምንድነው አንዳንድ አሚኖ አሲዶች ከአንድ በላይ ኮዶን አላቸው ማለት ነው የሚታወቁበት ከአንድ በላይ ኮዶን የሚወክላቸው አላቸው ማለት ነው በዛ ሴንስ እንድትረዱ there are only 20 naturally occurring amino acids ቅድም መጀመሪያ ላይ እንደተነጋገርነው but the number of possible amino acid combination is 4 raised to 3 which is equals to 64 triplets ምን ማለት ነው የምናቀው 20 naturally occurring የሆኑ አሚኖ አሲዶች አሉ but possible ኮዶኖች 64 ናቸው ይላል ይሄ 64 ከየት ነው ያመጣ ነው አራቱ እቺ አራት ቤዞችን የምትወክል ነች ቤዝን DNA ወይንም ቤዝን RNA የምትወክል ስትሆን እቺ 3 ደግሞ ማንን ነው የምትወክለው ኮዶኖችን የምትወክል ነች ኮዶን ማለት ለምሳሌ እዚህ ጋር የምትመለከቱት U A G እቺ ኮዶን ነች ማንን የምትወክል ኮዶን ነች ስቶፕ ኮዶን የምትወክል አንድ አሚኖ አሲድ ነች እቺ ኮዶን 3 ቤዞች ስለያዘች raised to እንላለን በዚህ መንገድ ማለት ነው ስለዚህ 4 raised to 3 በመናደርግበት ጊዜ 64 ይሰጠናል ከነዚህ 64 ኮዶኖች መሃል እዚህ ጋር እንደምትመለከቱት ሶስቱ ስቶፕ ኮዶንስ ተብሎ ይጠራሉ ስቶፕ ኮዶን ማለት ፕሮቲን እንዳይፈጠር ሰውነታችን ውስጥ አላስፈላጊ ሲሆን ፕሮቲን እንዲቆም የሚያደርጉ ተርሚኔት የሚያደርጉ አሚኖ አሲዶች ናቸው ፕሮቲን እየተሰራ ከነዚህ ከሶስቱ አንዱ ለምሳሌ AUG እዚህ ጋር መጥቶ ቢገባ ካሁን በኋላ ፕሮቲን ሊፈጠር አይችልም ስቶፕ ኮዶን ለዛ ነው የምንለው ስለዚህ 3 ስቶፕ ኮዶኖች ይኖሩናል ማለት ነው UAG UAA እና UGA የምንላቸው 3 ስቶፕ ኮዶኖች ይኖሩናል ሌላው አንድ ደግሞ ኮዶንስ ምን ተብላ ትጠራለች ኢኒሺየተር ኮዶን ወይንም ስታርት ኮዶንስ ነች እቺ ስታርት ኮዶንስ የምንለው ሜቶናይን ነች እቺ ሜቶናይን ሁሌም ሰውነታችን ፕሮቲን ሲያስፈልገው መጀመሪያ ላይ መታ የምትገኝ ነች AUG ብሎ ይጀምራል ማለት ነው ፕሮቲን ሴንቴንሲስ ስለዚህ መጀመሪያ ላይ እቺ ስትገባ ፕሮቲን ሴንቴንሲስ ይቀጥላል therefore እቺ ኢኒሺየተር ኮዶን ወይንም ስታርት ኮዶን ብለን እንጠራዋለን ማለት ነው very important for initiating protein synthesis ኮዶንች ነች እቺ ማለት ነው ኦኬ ትራንስክሪፕሽን ውስጥ ምንድነው የሚካሄደው what process can take place during transcription ለሚለው የተወሰኑ ፖይንቶችን ላሳያችሁ አንድ አራት ፖይንት የመጀመሪያው inside the nucleus a small portion of DNA separate ያደርጋል unzip ይሆናሉ ምን ማለት ነው እንደዚህ አይነት ስትራክቸር ያለው DNA እንደዚህ አይነት ስትራክቸር ያለው DNA ምን መሆን ይጀምራል unzip መሆን ይጀምራል ይከፈትና ማንን ይሰጠናል messenger RNA single strand የሆነች ይሰጠናል ቀጣይ ትራንስክሪፕሽን ውስጥ የሚካሄደው free RNA nucleotide attached to appropriate base pair on DNA template free RNA nucleotide ከDNA የመጣው ቴምፕሌት ጋር ምን ይሆናል ፔር ይፈጥራል
messenger RNA ማለት ነው is formed with code triplet ብለን ያልነው ወይንም ኮዶን ያልነው for protein synthesis። ስለዚህ እቺ messenger RNA ከማን የመጣች ነች ማለት ነው? ከዚህ DNA የመጣች ነች ማለት ነው። then እቺ messenger RNA ብቻ አይደለችም፣ transfer RNA also ribosomal RNA also transcribed ይሆናሉ ከማን? ከDNA ማለት ነው። ሶስተኛ ፖይንት ትራንስክሪፕሽን ውስጥ የሚካሄደው messenger RNA detaches from the DNA ይሆናል፣ ይላቀቃሉ። translated ሆኖ protein synthesis እንዲደረግ it detaches from DNA። መጨረሻ ላይ messenger RNA leaves the nucleus to go out into the cytoplasm binds to the ribosome for protein synthesis ማለት ነው። ስለዚህ እነዚህ አራቱ ትራንስክሪፕሽን ውስጥ takes place ይሆናሉ። DNA separated ይሆናል። free nucleotide like messenger RNA transfer RNA እና ribosomal RNA ይፈጠራሉ። then ሶስተኛ ላይ messenger RNA detached ይሆናል ከDNA። መጨረሻ ላይ messenger RNA ሳይቶፕላዝምን ለቆ ሄዶ ከራይቦዞም ጋራ አታችመንት ይፈጥራል፣ ከዛ ፕሮቲን ይፈጠራል ማለት ነው። ኦኬ ቀጣይ ትራንስሌሽን ነው። ትራንስሌሽንም እንደዚሁ ትራንስሌሽን ምን እንደሆነና ትራንስሌሽን ውስጥ ምን እንደሚካሄድ እንመለከታለን። ስለዚህ ትራንስሌሽን is the synthesis of protein ነው። እሺ ቀጣዩ ትራንስሌሽን ነው። ትራንስሌሽንም ሳም አስፈላጊ የሆኑ ፖይንቶችን እንዲቴይል እንመለከታለን። እንደምታውቁት ትራንስሌሽን is the process of protein synthesis ነው from the building block of protein amino acid ከምንለው ይሄንን ደግሞ ፕሮቲን ሲንተሳይዝ የሚደረገው ከምን የተነሳ ነው? based on genetic information from the DNA ነው ማለት ነው። DNA ውስጥ የነበረው genetic information transcribed ተደርጎ messenger RNA ላይ ሲቀመጥ የሚካሄድ ፕሮሰስ ነው። therefore ትራንስሌሽን ውስጥ ribosomal RNA transfer RNA እና ኤንዛይሞች ስራ ላይ ይውላሉ። በዚህ መንገድ ትራንስሌትድ ይሆንና DNA ውስጥ የነበረው ኢንፎርሜሽን ራይቦዞም ውስጥ ገብቶ ፕሮቲን ሲንተሳይዝድ ይደረጋል ማለት ነው። ቅድም የተባባል ነው ትራንስፈር RNA ribosomal RNA messenger RNA ጥቅማቸውን አይተናል። ሞር ዲቴይል ግን ትራንስፈር RNA የምንለው they used for carrying specific amino acid bear in mind ሁሉንም አሚኖ አሲድ carry ያደርጋል ብለን ነበር ቀደም። ወደ ሞር ስፔሲፊክ በምንመጣበት ጊዜ ግን transfer RNA used for carrying specific amino acid from the cytoplasm. then transfer RNA contains አንቲኮዶን አላቸው። ኮዶን እና አንቲኮዶን ልዩነታቸው ምን እንደሆነ በዚሁም እያያችሁ እንድትሄዱ። ኮዶን አንቲኮዶን ኮዶን የምንለው messenger RNA ላይ የሚገኙ ሶስቱ የዲኤንኤ ቤዞች ሲሆኑ አንቲኮዶን የምንላቸው ደግሞ ትራንስፈር RNA ውስጥ የምናገኛቸው ናቸው። ስለዚህ ትራንስፈር RNA contains anticodon which is anti with messenger RNA ላይ ከሚገኙት ጋር ማለት ነው which is complementary to 3 nucleotide long genetics on messenger RNA. The anticodon on transfer RNA enables to recognize the codon of messenger RNA through the complementary base pair. አያችሁ ትራንስፈር RNA ላይ ያሉት ቤዞች እና messenger RNA ላይ ያሉት ሶስቱ ቤዞች እርስ በራሳቸው ኮምፕሊሜንተሪ እንዲሆኑ ስፔሲፊክ አሚኖ አሲድ ብሎም ያለው ለዛ ነው። ለምሳሌ GUG የሚለው አሚኖ አሲድ ቫሊን ማለት ነው ቢኖረን ይሄንን አሚኖ አሲድ messenger RNA ላይ ነው ብለን ብናስብ ትራንስፈር RNA ላይ የዚህ አንቲኮዶን ሊሆን የሚችለው እዚህ ጋር 3 ይመጣሉ ማለት ነው እዚህ ጋር። ስለዚህ አንዱ ለሌላ አንቲ ቢሆንም ኮምፕሊሜንተሪ ቤዞችን ይዞ የሚሄዱ ናቸው ማለት ነው። ስለዚህ ቅድም እዚህ ጋር ያነሳ ነው GUG ያልነው ትራንስፈር RNA ባንድ የሚያደርግበት CAC ነው ማለት ነው። ሉክ CAC አሁን ይሄ ኮዶን ነው። ይሄ ኮዶን messenger RNA ላይ የሚገኝ ኮዶን ነው። እቺ አንቲ ኮዶን ነች።
እቺ አንቲኮዶን ትራንስፈር አርኤንኤ ላይ የምትገኝ ነች። ጂ ሁሌም ቢሆን ከሲ ጋር ነው ፔር የሚፈጥረው። ዩ ከቲ ጋር ነበረ፣ ግን ቲ አርኤንኤ ውስጥ ስለሌለ ኢንስቲድ ኦፍ ቲ ኤ ይመጣል። ጂ ኦልዌይስ ከሲ ጋር ፔር ይፈጥራል። ስለዚህ አንቲኮዶን እና ኮዶን የምንለው በዚህ ኮምፕሊሜንተሪ ቤዞች ፔር በመፍጠር ፕሮቲን ይመረታል ማለት ነው ሰውነታችን ውስጥ። CAC that complementary with messenger RNA codon GUG, the transfer RNA act as adapter, bringing the specific amino acid based on complementarily. Complementary የሆኑትን ከተሰጠው ኮዶን ጋራ bring ያደርጋል ማለት ነው transfer RNA. The complementary base on codon and anticodon held together by hydrogen bond. Bear in mind. ለምሳሌ ቅድም እንደተነጋገርነው አርኤንኤ መሴንጀር አርኤንኤ ላይ ጂ ዩ ጂ አለ ብለናል። ትራንስፈር አርኤንኤ ላይ ደግሞ ማን አለ ብለናል? ሲ ኤ ሲ አለ ብለናል። ስለዚህ ሁለቱን የሚያያይዘው በመሃላቸው ያለ ቦንድ፣ ምክንያቱም እቺ አሚኖ አሲድ ነች፣ እቺም አሚኖ አሲድ ነች። ቅድም አሚኖ አሲዶች አንድ ላይ በመምጣት ፕሮቲን ይፈጥራሉ ብለናል። ስለዚህ እቺን አሚኖ አሲድ እና ይሄንን አሚኖ አሲድ የሚያያይዛቸው ፔፕታይድ ቦንድ ናቸው ብለናል። ይሄንን ቦንድ ሃይድሮጂን ቦንድ ብለን እንላቸዋለን ማለት ነው። this hydrogen bond used for the growing of amino acid for the formation of protein ማለት ነው። the ribosome guides the transfer RNA to bind to the messenger RNA if it is carrying an amino acid. ራይቦዞም ምንድነው የሚያደርገው? ጋይድ ያደርገዋል ማንን? ትራንስፈር አርኤንኤን ከመሴንጀር አርኤንኤ ጋራ ኮምፕሊሜንተሪ የሆኑትን አሚኖ አሲዶች ብሪንግ እንዲያደርግለት ራይቦዞም ጋይድ በማድረግ ፕሮቲኖች ይፈጠራሉ። therefore during translation በትራንስሌሽን ጊዜ messenger RNA carry information from the DNA align on ribosome in cytoplasm. ሁለተኛ the ribosome attach on messenger RNA and let the transfer RNA loaded within a specific amino acid to enter. ቅድም ያልነው ስለሆነ እዚህ ጋር በፍጥነት መሄድ ስላለብኝ ነው እዛ ጋር የተነጋገርነው ስለሆነ። ሶስተኛ transfer RNA with anticodon brings amino acid from the cytoplasm to the ribosome. Anticodon to what? The codon. The anticodon of transfer RNA pairs with the codon of messenger RNA on the ribosome, keeps the information in messenger RNA translated into protein with help of ribosomal RNA. Lastly, a polypeptide chain of amino acid will then form the protein because so many amino acids comes together for the formation of protein by the help of peptide bond, which we call the bond hydrogen. በዛ መንገድ ፕሮቲን ይፈጠራል ማለት ነው። ኦኬ እዚህ ጋር ተመልከቱ። ትራንስክሪፕሽን እና ትራንስሌሽን ኢን ፕሮቲን ሴንቴንስ እዚህ ጋር በምትመለከቱበት ጊዜ አሁን እቺ ዲኤንኤ ያለች ደብል ስትራንድድ ነች። እቺ ፕሪ መሴንጀር አርኤንኤ ተፈጥራለች። እቺ ሲንግል ስትራንድድ እዚህ ጋር ኮዶኖች አሉ። ከዛ ቤዝ ፔሮች አሉ። መሴንጀር አርኤንኤ በዚህ መንገድ ይመጣና እዚህ ጋር ራይቦዞም አለ። ኮዶኖቹ ላይ አንቲ ኮዶኖች መጥቶ ፔር በመፍጠር ትራንስሌትድ ይደረግና ፕሮቲን በዚህ መንገድ ይፈጠራል ማለት ነው። ስለዚህ ይሄንን ፕሮሰስ በመከተል ፕሮቲን ሴንተንሳይዝ ይደረጋል። ኦኬ ሌላው ዛሬ የምንመለከተው ሜንዴሊያን ኢንሄሪተንሲ ነው። የመጀመሪያ ሰው ስለ ኢንሄሪተንሲ ያስተዋወቀን ሜንዴሊያን ስለሆነ ሜንዴሊያን ኢንሄሪተንሲ በራሱ ምንድነው? አንድ ልጅ ከአባቱ እና ከእናቱ የሚወስዳቸው የትኛውን ባህሪ ኢንሄሪትድ ብለን ነው እንጠራው። ስለዚህ ሜንዴሊያን በዚህ ዙሪያ ምንድነው የሰራው የሚለውን እንመለከታለን። ቲዮሪ ፓርት ላይ በፍጥነት በመሄድ ቤዚክ የሆኑ ፖይንት ላይ ትኩረት አደርጋለሁ። እንደምታውቁት there are great variation among all organisms. ሁሉም ኦርጋኒዝሞች መሃል ምን አለ? ልዩነት አለ። ፕላስ ደግሞ ልዩነት አይደለም ሲሚላሪቲም አለ። we resemble or differ from some other members of our family in hair, face color, nose,
E shape etc ምንድነው የሚለው እኛ ራሳችን ከቤተሰቦቻችን በተወሰነ ደረጃ ለምሳሌ የፀጉራችን ስታይል ሊሆን ይችላል የፊታችን ከለር ሊሆን ይችላል የአፍንጫችን አቀማመጥና ርዝመት ሊሆን ይችላል የጆሮ አቀማመጥና ትልቀት ሊሆን ይችላል በጣም ሌሎችንም መጥቀስ እንችላለን ሌሎችንም ድምጸት ሊሆን ይችላል ቁመት ሊሆን ይችላል አይኖቻችን ሊሆን ይችላሉ ከቤተሰባችን ጋር ራሳችንን ስናስተያይ አንዳችን ከሌላችን እንለያለን ጄኔቲክ ሜካፓችን ውስጣችን ኢቭን ባይሆን ወደ ውስጥ ራሱ ባንገባ እንደዚሁ ፊዚካሊ ስንታይ እንለያለን ለምሳሌ የሆነ ቤተሰብ ጋር ሄዳችሁ ሰው ቤት ሄዳችሁ ፎቶ አልበም ስትመለከቱ ይሄ እኮ ከከሌ ጋር ይመሳሰላል ትላላችሁ እቺ ከከሌ ጋር ትቀራረባለች ትላላችሁ ይሄ ምንድነው የሚያመላክተው ፌኖታይፒካሊ የሆኑ ኦርጋኒዝሞች የሚያመሳስላቸው ነገር እንዳለ እንረዳለን ይሄንን ነው ሜንዴሊያን ኢንሄሪታንስ ላይ በብዛት የምናነሳው ለዚህ ልዩነታችንና መመሳሰላችን ደግሞ መልሱ ምንድነው it is due to the characteristics that we receive from our parents through genetic material ምክንያቱ ደግሞ የዚህ ልዩነት የዚህ ሲሚላሪቲ ምክንያት ከቤተሰቦቻችን የምንወርሳቸው ጄኔቲክ ማቴሪያል ይሄንን ዲተርሚን ያደርጋል ኦኬ ጆርጅ ሜንደል first explain ሲያደርግ ይሄንን ጉዳይ genetic information can passed from one generation to the next generation ብሎ ያስቀምጣል ያ በራሱ ምን ማለት ነው from old generation to new generation ብለን ማለት እንችላለን old generation የምንለው ከኛ ቀድሞ የነበሩ አባት እናታችን እኛን ሲወልዱ ወደ ምድር ስንመጣ እናትና አባታችን ጋር የነበረውን genetic information ይዘን እንመጣለን ማለት therefore George Mendel studied how traits and characteristics were transferred from one generation to the next የሚለውን አጠና ይሄን ብቻ አይደለም he discovered the principle of heredity in the middle of 19th century ወደ 19ኛው ሴንቸሪ አካባቢ ላይ ይሄንን ማጥናት ይጀምራል he performed thousands of cross የተለያዩ ክሮሶችን አድርጓል ከጋርደን ፒ ጋራ in monastery የተለያዩ ክሮሶችን ሰርቷል ይሄንን ዛሬ ያለንበትን ኪሎ ሊሰጠን ማለት ነው ከ8 ዓመት ኤክስፐሪመንት በኋላ ኤክስፒሪየንስ በኋላ ይሄንን ከማድረጉ ከ8 ዓመት በኋላ ምንድነው የተረዳው he discovered two fundamental principles of inheritance established different terminologies in genetics 8 ዓመት ኤክስፐሪመንት ከሰራ በኋላ ጆርጅ ሜንደል ፋክተሮች እንዳሉ ኢንሄሪታንስ ውስጥ ፕሪንሲፕሎች እንዳሉ ይለያል እነዚህን ፕሪንሲፕሎች በዚህ መንገድ ያስቀምጣል ለምሳሌ ፋክተርስ ቆይቶ አሁን እኛ አሊልስ ጂን የምንላቸው ማለት ነው ዶሚናንት ሬሰሲቭ ጄኖታይፕ ፌኖታይፕ ሆሞዛይገስ ሄትሮዛይገስ የምንላቸውን ያስቀምጣቸዋል እነዚህ አሁን ተርሚኖሎጂ ናቸው ስለ ጄኔቲክስ ስናነሳ እነዚህን ተርሚኖሎጂዎችን እናነሳቸዋለን ይሄንን ያስቀምጥልናል ሁለት ፕሪንሲፕሎች ደግሞ ያስቀምጣሉ ህግጋቶችን ማለት ነው አንድ ባህሪ ከአንድ ሰው ወደ ሌላ ሰው ሲተላለፍ ከነዚህ ሁለቱ ህግጋት ውጪ ሊሆን አይችልም ብሎ ጆርጅ ሜንደል ፕሪንሲፕሎቹን ያስቀምጣል የመጀመሪያው law of segregation ነው ወይንም ደግሞ the law of separation the other one is the law of independent assortment ነው ሁለቱንም አንድ ባንድ እንመልከት ለሁለቱንም አንድ ባንድ እንመለከታቸዋለን the law of segregation ወይንም law of separation እና the law of independent assortment ነው ያለ ሁለቱ ሎዎች ናቸው ያሉት ሁለቱንም አንድ ባንድ እንመለከታለን ግን ከመመልከታችን በፊት Mendel's inheritance refers the patterns of inheritance of traits or transmission of traits ሊሆን ይችላል controlled by a single gene with two alternative alleles from parents to offspring ያው gene ምን እንደሆነ ታውቃላችሁ gene እና alleles የምንላቸው alleles are alternative form of gene እንደሆነ ታውቃላችሁ alternative form of gene ናቸው ለምሳሌ a እንደዚህ ከሆነ ይሄ gene ነው ይሄ gene ከሆነ ካፒታል A alleles ነች allele small m allele ነች ማለት ነው
ስለዚህ በዚህ መንገድ እንድትረዱ በዛ ነው ሜንደልስ ይሄንን የሚያስቀምጠው። ስለዚህ in other words, Mendelian inheritance is a set of principles discovered by George Mendel regarding the transmission of genetic character from parents to offspring. አሁን ሜንደልስ ሐሳቡን በተለያየ መንገድ ለመግለጽ ብሎ ይደጋግመዋል። ያው መጻፋችሁን በትክክል ካያችሁ ሐሳቡ ጀነራላይዝ ስናደርግ ከፓረንት ወደ ኦፍስፕሪንግ የሚተላለፍ ባህሪ እንዳለና ያ ደግሞ ልዩነት እንደሚያመጣ የሚናገር ነው። ኦኬ ጆርጅ ሜንደል the father of modern genetics ነው። ይሄ ሰው ዛሬ ላይ ያለውን ጄኔቲክስ ሐሳቡ እንዲኖረን ያደረገ እሱ ነው። he conducted experiment on pea plants በpea plant የሰራ ኤክስፐሪመንት ነው ይሄንን እንዲያውቅ ያደረገው። ይሄ ሰው he cultivating them cultivate አደረገ። ከዛ እርስ በራሳቸው ክሮስ አደረጋቸው እና ፓተርንስ ኦፍ ኢንሄሪተንስ በመሃላቸው ያለውን ተመለከተ በተለያየ ስቴጆች ላይ ማለት ነው። ከዛ በኋላ 7 ፔር ኦፍ ካራክተር ይለያል። እነዚህ 7ቱ ኮንትራስቲንግ ናቸው። በሁለት ፎርም ሆኖ አንዱ የሌላ ኮንትራስቲንግ ነው። ለምሳሌ ሲድ ፎርም ከለር ልቀይርላችሁ። እዚህ ጋር ሲድ ፎርም አለ፣ ሲድ ከለር አለ። አሁንም ፖድ ፎርም አለ፣ ፖድ ከለር አለ። ፍላወር ከለር፣ ፍላወር ፖዚሽን እና ስቲም ሌንግዝ የሚባሉትን 7 ባህሪያቶችን ይለያል። ለምሳሌ ራውንድ ከሆነ ሲድ ፎርሙ ሪንክልድ እዚህ ጋር ሲድ ከለሩ ነው። ሲድ ፎርሙ ሪንክልድ ከሆነ ደግሞ ሲድ ከለሩ ግሪን ይሆናል። በዚህ መንገድ 7ን ይለያል። ፖድ ፎርም ኢንፍላትድ ነው፣ ፖድ ከለሩ ግሪን ነው። በዚህ መንገድ 7 የሆኑ ፔሮችን 7 ፔርስ which one is contrasting trait with the other ይለያቸዋል። እነኚህ 7ቱ ትሬቶች ደግሞ in order to determine the mechanism of inheritance አንዱ የሌላ ኮንትራስቲንግ ነው ብያቸዋለሁ። ይሄንን ክሮስ ሲያደርግ ሞኖሃይብሪድ ክሮስ፣ ዳይሃይብሪድ ክሮስ እና ቴስት ክሮስን ይጠቀማቸዋል። እነዚህ ሞኖሃይብሪድ፣ ዳይሃይብሪድ እና ቴስት ክሮስ ምን እንደሆኑ እንመለከታቸዋለን። the monohybrid cross ሞኖ እንደምታውቁት አንድ ማለት ነው። ይሄ ክሮስ between two parents ሆኖ ይሄ two parent ሲንግል ካራክተሪስቲክን ስተዲ ወይንም ለማጥናት የሚረዳን ነው። The monohybrid cross is a cross between two parents to study the inheritance of single character from each parents. ከእያንዳንዱ ፓረንት each ካራክተርን ለማወቅ የሚረዳን ነው። Therefore Mendel performed 7 type of monohybrid crossን ቅድም እንደተነጋገርነው which involve contrasting trait ያላቸውን ይለያቸዋል። መጀመሪያ ላይ ሜንደል ምንድነው ያደረገው? ሰልፍ ክሮስ አደረጋቸው። ሰልፍ ክሮስ ሲባል ቶልን ከቶል ጋራ፣ ቶል ዊዝ ቶል፣ ድዋርፍን ከድዋርፍ ጋራ ምን አደረገ? ክሮስ አደረገ። ቫዮሌት ዊዝ ቫዮሌት እያለ ይቀጥላል። ዘን ፒውር ፕላንቶችን አገኘ። ምክንያቱም ቶልን ከቶል ጋራ ፕሮዲዩስ ሊያደርግ የሚችለው ቶል ብቻ ስለሆነ ሾርትም ከሾርት ጋራ ክሮስ በሚያደርግበት ጊዜ ሾርትን ብቻ ፕሮዲዩስ ስለሚያደርግ ወይንም ድዋርፍ ብቻ ፕሮዲዩስ ስለሚያደርግ ፒዩሪቲ ኦፍ ፕላንትን ምን አደረገ? ቬሪፋይ አደረገ ማለት ነው ሜንደል። ዘን አፍተር ይሄንን ያገኘውን ነገር ምን ብሎ ይጠራዋል? ፈርስት ፊሊያል ጄኔሬሽን ወይንም F1 ብሎ ይጠራቸዋል። ኢን ዘ ፈርስት ፊሊያል ጄኔሬሽን ሰልፍ ፖሊኔትድ በሚሆኑበት ጊዜ ማለት ነው። እነዚህ ፈርስት ፊሊያል ጄኔሬሽን ሰልፍ ፖሊኔት ሲያደርጉ ምን ይሰጡናል? ሰከንድ ፊሊያል ጄኔሬሽን ይሰጡናል። ለምሳሌ በኋላ ላይ የምንመለከተው ቢሆንም እዚህ ጋር አኮርዲንግ ቱ ሜንደል ይሄን ካፒታል ከዚህ ካፒታል እዚህ ጋር ስሞል እዚህ ጋር ስሞል ብናደርግ እንደዚህ ብናደርጋቸውና ብንሰራቸው በቴብል ተመልከቱት። ይሄንን ክሮስ እዚህ ጋር አለ። ስለዚህ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ይሆናል። ሁሉም ምንድናቸው ማለት ነው? ኦል አር ካፒታል ቲ ስሞል ቲ ናቸው። እዚህ ጋር በቴቡለር ፎርም አስቀምጠዋል። እሱም ፈርስት ጄኔሬሽን ሁላቸው ምንድናቸው ማለት ነው? ሁሉም ቶል ናቸው። ሜንደል ምንድነው ያደረገው? ሌላ ነገር ለዶሚናንት ካራክተር ካፒታል ሌተሮችን ነው የሚጠቀመው። አሁን ለምሳሌ እዚህ ጋር
ቲ ካፒታል ቲ ስሞል ቲ ካፒታል ቲ ካፒታል ይሄ የሚያመላክተው ምንድነው የሚያመላክተው ይሄ ዶሚናንት ካራክተርን ያመላክታል ዶሚናንት ካራክተርን ያመላክታል ስሞል ቲ እዚህ ጋር የምንመለከታት ደግሞ ሪሰሲቭ ካራክተርን የምታመላክት ነች ማለት ነው ስለዚህ በዚህ መንገድ ሜንደል ካፒታል ሌተርን ለዶሚናንት ካራክተር ስሞል ሌተርን ደግሞ ለሪሰሲቭ ካራክተር ተጠቀማቸው ይሄንን በፕረት ስኩዌር በማድረግ ካራክተሮችን ይለያቸዋል እዚህ ጋር እንደምንመለከተው ሉክ እዚህ ጋር the box show the first hybrid generation or F1 generation with genotype T capital T ቅድም እንዳሳየዋችሁ ሁሉም እዚህ ጋር የምትመለከቱት ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ናቸው እነዚህ ካፒታል ቲ ስሞል ቲ አራቶቹም ምን ብለን ነው የምንጠራቸው ፈርስት ፊሊያል ጀነሬሽን ናቸው ማለት ነው the phenotype of F1 generation is tall bear in mind which the genotype and the genotype is heterozygous ነው ምን ማለት ነው ይሄንን ትንሽ ዲቴይል ነገር ብነግራችሁ እዚህ ጋር ለመልሳችሁና እዚህ ቦታ ላይ ለምሳሌ በተለያየ ከለር ሊጠቀምላችሁና ይሄንን ካፒታል ቲ አለ ካፒታል ቲ እዚህ ጋር አለ ዘን ይሄንን ስሞል ቲ ጋራ ክሮስ ያደርጋል ሜንደል ይሄንን በሚያደርግበት ጊዜ ሌትስ ሴይ በዚህ መንገድ እንመለከታለን ከዛ በኋላ እዚህ ውስጥ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ አለው ስለዚህ ይህ ካፒታል ቲ ስሞል ቲ አንድ ላይ ስለመጡ ቶል ብለን እንጠራዋለን ምን ፌኖታይፒካሊ ወይንም በአይናችን ስንመለከታቸው ቶል ናቸው ግን ጄኖታይፒካሊ ቲ ካፒታል ስሞል ቲ ጄኖታይፓቸውን በሚናይበት ጊዜ ምንድናቸው ሄትሮዛይገስ ናቸው ሄትሮዛይገስ ማለት ነው ካፒታልንና ስሞልን አንድ ላይ ያዘ ወይንም ዶሚናንት ካራክተርንና ሪሰሲቭ ካራክተርን አንድ ላይ ያዘ ማለት ነው ስለዚህ እዚህ ጋር ሜንደል phenotypically all are tall and genotypically heterozygous ናቸው እዚህ ጋር አስቀምጦላችኋል all tall ናቸው phenotypically all tt ናቸው genotypically okay ሜንደል ሰልፍ ክሮስ ሲያደርግ ፈርስት ፊሊያል ጀነሬሽኖችን ቅድም እንደተነጋገር ነው ፈርስት ፊሊያል ጀነሬሽን ምንድናቸው ቲ ካፒታል እና ቲ ስሞል ናቸው አይደል እዚህም ጋር ቲ ካፒታል እና ቲ ስሞል ናቸው ሁለቱን እርስ በራሳቸው ክሮስ በሚናደርግበት ጊዜ ምንድነው የምናገኘው ካፒታል ቲ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ስሞል ቲ ኦኬ he obtained both tall and short plants tall ያልናቸው እነማን ናቸው ማለት ነው እዚህ ጋር እንደምንመለከተው እነዚህ ሁሉ ቶል ናቸው ካፒታል ሌተር ስላለባቸው ሾርት የምንላት እቺን ነው the box shows the second filial generation or F2 with genotype capital T እዚህ ጋር የምታዩት capital T small t ሁለቱን እንደምትመለከቱት እና small t እዚህ ጋር እንደምታዩት ስለዚህ ሬሾአቸው ምንድነው የሚሆነው 1:2:1 ይሆናል አንድ ያልናት ማንነች እቺ ካፒታል ቲ አንድ ብቻ ነች ቦክሷ ውስጥ የምናገኛት ሬሺዮም ሁለት ያልነው ይሄ ካፒታል ቲ እና ስሞል ቲ ሁለት ናቸው አንድ ያልናት ደግሞ እቺ ስሞሏ ቲ ነች ማለት ነው በዚህ መንገድ ይሄንን ያገኛል ሰከንድ ፊሊያል ጀነሬሽን ላይ ይሄ ጄኖታይፒክ ሬሾአቸው ነው 1:2:1 የምንለው ጄኖታይፒክ ሬሾአቸው ሲሆን ፌኖታይፒክ ሬሾአቸው ግን 3:1 ነው 3:1 የምንለው ይሄም ቶል ነው ይሄም ቶል ነው ስለዚህ 3 ናቸው እቺ ሾርት ነች አንድ ነች ስለዚህ ፌኖታይፒካሊ 3:1 ናቸው ማለት ነው to imply that Mendel absorbed 3/4 of the offspring 3/4ኛው 1/3/4ኛው ምንድነው possess at least one dominant ስላላቸው ቶል ናቸው 1/4ኛው ደግሞ ኮፒውን ስለሚስ ሾርት ነው ማለት ነው በዚህ በወርድ ማስቀምጦላችኋል
ኦኬ ስናወራ የነበረው እዚህ ጋር ስትመለከቱ ይሄንን ነገር ታያላችሁ። ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ፈርስት ፊሊያል ጀነሬሽን ነው። አብሮ ክሮስ ሲደረጉ ይሄ አለ ሶስት ናቸው። እቺ አንዷ ብቻዋን ነች። ስለዚህ ስሪ ሬሽዮ 1 የምንለው ይሄን ነው። ኦኬ in this way Mendel followed the inheritance of all 7 pair contrasting traits and found the paired P traits were either dominant or recessive. ቅድም ያየነው ውስጥ ማለት ነው። Therefore he identified round R capital, yellow Y capital, and flattened II, green capital G, purple capital P, axial A capital ሁለቱ ቶል ብለው ሲጠራቸው as dominant trait R small wrinkled, Y small green, constricted I small, yellow GG small, white P small እና terminal A small in the short consider አደረጋቸው። አሁን እዚህ ጋር ኮንትራስቲንግ ፔሮች የምናገኘው R capital, R small አለን፣ Y capital, Y small አለን። ሁሉም የራሳቸው የሆነ ካፒታል እና ስሞል ወይንም ሬሰሲቭ እና ዶሚናንት አላቸው ማለት ነው። After conducting monohybrid cross for all 7 contrasting pair of the P, ጆርጅ ሜንድል ምንድነው ያደረገው? ካልኩሌት አደረገ F2 ጀነሬሽንን ማለት ነው። ፌኖታይፒካል ሬሾአቸውን ካወጣ በኋላ በቴብል ካልኩሌት ሲያደርግ ይሄ የሜንደልስ ካልኩሌሽን ነው። F2 generation for flower color 705ን በ224 በማባዛት ይሄንን ሬሽዮ ያገኛል። እዚህ ጋር ቴብሉ ላይ መመልከት ትችላላችሁ። መጨረሻ ላይ ይሄንን ኮንክሉዥን ይሰራል። ሜንደል ኮንክሉዥን ይሰራል። ይሄ ኮንክሉዥን each parent in his F1 generation starts with 2 hereditary factors. በሁለት hereditary factors ወይንም gene ይጀምራል። One factor is dominant and the other is recessive. For example, capital T, small t ማለት እንችላለን። The factors separate in parentheses. ፋክተሮቹ separated ይሆናሉ into parentheses. Only one factor from each parent is controlled by the offspring. From this parent or this offspring contains capital T or small t ማለት ነው። Each offspring generates one factor from each parent. If the dominant factor is present, capital T for example, it will be expressed as dominant even if small is present. ምን ማለት ነው? capital T ከስሞል t ጋር የሚመጣ ከሆነ ይሄ ካፒታል በመኖሩ ስሞል ቲን ይደብቃታል። ስለዚህ እንዴት ነው ኮንሲደር የሚደረገው? እንደ ዶሚናንት። The recessive factor will be expressed if only recessive characters present. ምን ማለት ነው? ሁለቱ ብቻ እንደዚህ ካልመጡ በስተቀር recessive characteristics መለየት አንችልም ማለት ነው። ይሄንን ኮንክሉዥን ይሰራል። ዳይሃይብሪድ ላይ ቀድም መጀመሪያ ላይ ያልናቸውን ሎዎችን በመጠቀም the law of separation እና the law of independent assortmentን በመጠቀም ዳይሃይብሪድ ክሮስን ደግሞ እንደሚከተለው ይገልጸዋል። ሌላኛው ሜንዴሊያን ኢንሄሪታንስ ያስቀመጠልን ዳይሃይብሪድ ክሮስ ነው። ዳይሃይብሪድ ክሮስ ውስጥ የምንመለከተው two traits of individuals at a time ነው። ቀደም ያየነው አንድ ትሬት ነው፣ አንድ ባህሪ ነው። ቶልን ከሾርት ጋር ወይንም ሄትሮዛይገስ በሚሆኑበት ጊዜ የሚሆነውን ነገር ነው ያየነው። እዚህ ጋር ግን የምናየው ነገር ሁለት ባህሪያት at the same time የሚመጣበት ነው። It crosses between two entities of two different traits such as round seed shape yellow pod color and wrinkled seed shape green pod color. The cross takes place between round yellow seed እና wrinkled green seed. ሪዛልቱ ይሄንን ይሰጠናል ማለት ነው። እናየዋለን በቴብል ይሄንን ነገር። Therefore
ፈርስት ጄነሬሽን ላይ ይሄንን በምናደርግበት ጊዜ የምናገኘው ክሮስ ዳይሃይብሪድ ክሮሶች ከሞኖሃይብሪድ ክሮሶች የሚለዩበት ሁለት ትሬቶችን በአንድ ጊዜ ስንመለከት የሚሰጠን ክሮስ ነው ማለት ነው። ኦኬ እዚህ ጋር ለመመልከት እንሞክር እስቲ። ክሮሱን ኖርማሊ መጻፋችሁ ላይ ታገኙታላችሁ፣ ግን እዚህ ጋር ወደ ታች ስንወስደው አር ካፒታል ከማጋ ከዋይ ካፒታል ጋራ፣ አር ካፒታል አሁንም ከዋይ ስሞል ጋራ፣ አር ስሞል ከዋይ ካፒታል ጋራ እና አር ስሞል ከዋይ ስሞል ጋራ ሴም ቲንግ እዚህ ጋር እናመጣለን። አር ካፒታል ዋይ ካፒታል፣ አር ካፒታል ዋይ ስሞል፣ አር ስሞል ዋይ ካፒታል እና አር ስሞል ዋይ ስሞል። ይሄንን ክሮስ በምናደርግበት ጊዜ የምናገኘው ነው አሁን ዳይሃይብሪድ ላይ የምንመለከተው ማለት ነው። ይሄንን በዚህ ቴብል ፎርም ታቡለር ፎርም እናደርግና መጨረሻው ምን እንደሚፈጠር እናያለን ማለት ነው። ኦኬ ይሄንን ፕራክቲስ ማድረግ ትችላላችሁ እናንተ። እዚህ ጋር በምንደርስበት ጊዜ ሉክ አር ካፒታል ዋይ ካፒታል እናገኛለን። እዚህ ጋር ሁለተኛ ሮው ላይ ስንመጣ አር ካፒታል ሁለቱም አር ስለሆኑ ዋይ ካፒታል ዊዝ ዋይ ስሞል እናገኛለን። ሶስተኛ ሮው ላይ ስንመጣ አር ካፒታል ዊዝ አር ስሞል ዋይ ካፒታል እናገኛለን። ድጋሚ ወደ ታች በምንመጣበት ጊዜ አር ካፒታል አር ስሞል እና ዋይ ካፒታል ዋይ ስሞል እናገኛለን። የመጀመሪያው ሮው ጨርሰናል። ወደዚህ ስንመጣ ወደዚህ ጋር በምንመጣበት ጊዜ አሁንም የምናገኘው ሌላ ክሮስ፣ ወደዚህ ሮው በምናመጣበት ጊዜ የምናገኘው ሌላ ከዚህ ጋር ተመሳሳይ የሆነ አር ካፒታል ከዛ ዋይ ካፒታል ዋይ ስሞልን እናገኛለን። በዚህ ጋር እንጨርስና ይሄንኑን ባህሪ እየጨረስን ለመሄድ አር ካፒታል አር ስሞል አለ እዚህ ጋር። ከዛ በኋላ ሁለቱም ዋይ ካፒታሎች አሉ። ዋይ ካፒታል መጨረሻ ላይ በምንመጣበት ጊዜ አር ካፒታል አር ስሞል አለ፣ ዋይ ካፒታል ዋይ ስሞል አለ። ወደ ሶስተኛ ሮው በምንመለከትበት ጊዜ እዚህ ጋር መተን እዚህ ጋር ሁለተኛውን መተን ስንሰራ አር ካፒታል አለ አር ስሞል አለ፣ ዘን ዋይ ካፒታል ዋይ ስሞል እናገኛለን እዚች ጋር። ዘን ወደዚህ በምንመጣበት ጊዜ አር ካፒታል አር ስሞል ዋይ ካፒታል ዋይ ስሞልን እናገኛለን። ይሄንን ብንቆጥር 1 2 3 4 5 6 7 8 9 ናቸው። እነዚህ ዘጠኙ ምንድናቸው? እንብለን ነው የምንጠራቸው። እነዚህን ዘጠኙን ራውንድ የሎ ናቸው። ራውንድ እንድንላቸው ያደረገን እያንዳንዳቸው ጋር ሄዳችሁ ብትመለከቱ አር ካፒታል እናገኛለን። አር ካፒታል ጋር አር ስሞል ከመጣች የአር ካፒታል ኔቸር ነው የምናወራው። እዚህ ጋር አር ካፒታል አለ፣ እዚህ ጋር አር ካፒታል አር ስሞል አለ። የዶሚናንት ካራክተሪስቲክ ነው የምናወራው። እዚህ ጋርም the same thing happen አድርጓል። እሱንም የዶሚናንት ነው የምናወራው። እዚህ ጋርም ተመሳሳይ ነገር፣ እዚህ ጋርም ተመሳሳይ ነገር። ስለዚህ ናይን የሚያሳየን ምንድነው? ራውንድ የሎ ነው ማለት ነው። ይሄ ራውንድ የሎ አግኝተናል ማለት ነው። ቀጣይ ላይ ክሮስ በምናደርግበት ጊዜ ይሄንን ጨርሰን ቀጣይ ላይ ራውንድ ስንመጣ እዚህ ጋር ሌላ ባህሪን እናገኛለን። ሉክ አር ካፒታል ዋይ ስሞል። ይሄንን አልፈን መጨረሻ ጋር ስንመጣ አር ካፒታል አር ስሞል ዋይ ስሞል። ከዚህ እዚህ ጋር በምንመጣበት ጊዜ አር ካፒታል አር ስሞል ዋይ ስሞል እናገኛለን። አሁን እነዚህ ስንት ናቸው? 3 ናቸው። 3ቱ ደግሞ ምንድነው? ራውንድ ግሪን ነው። ራውንድ ያልንበት አር ካፒታል እዚህ ጋር ሁሉም ጋር አር ካፒታል እናገኛለን። ራውንድ ባህሪን ስለሚያሳየን ራውንድ ነው። ዋይ ስሞል ግሪን ስለሆነች መጀመሪያ ላይ ያየነው ራውንድ ግሪን እንለዋለን ማለት ነው። ሌላኛው ቀጣይ ላይ የምንሰራው እዚህ ጋር መተን ስንመለከት እዚህ ጋር ሌላ ባህሪዎችን እናገኛለን። ለምሳሌ እዚህ ጋር ስንጽፍ ዋይ ካፒታል ከምን ጋር አር ስሞል ጋራ እናገኛለን። ሁለተኛ ወደ ታች በምንመጣበት ጊዜ አሁንም
ዋይ ካፒታል ዋይ ስሞል ከማን ጋራ ከአር ስሞል ጋራ እናገኛለን። እዚህም ጋር ስንመጣ ዋይ ስሞል ከዋይ ካፒታል ጋራ ዘን አፍተር አር ስሞል እናገኛለን። እነዚህ ሶስቱ የሚያሳዩን ይሄ የራሱ የሆነ ባህሪ እዚህ ጋር ስንመለከት የነበረው ማለት ነው። ካፒታል ዋይ የሎ ነው። ስለዚህ 3 እናገኛለን ማለት ነው። መጨረሻ ላይ እዚህ ጋር የምንመለከተው ማንን ነው? አር ስሞል ዋይ ስሞል እናገኛለን። ስለዚህ ዳይሃይብሪድ ላይ የሚኖረን 9:3:3:1 በዚህ መንገድ ነው ማለት ነው የሚመጣው። ቴብሉን እናንተ ከእንደገና ፕራክቲስ ማድረግ ትችላላችሁ። ወደ ሎው በምንመጣበት ጊዜ የሜንዴልንስ ሎው ኦፍ ኢንሄሪተንሲ ስናነሳ 2 ሎዎችን አስቀምጧል ብለን ቅድም መጀመሪያ ላይ ስናወራ ነበረ፣ ፕሪንሲፕሎቹን ማለት ነው። እነዚህም ፕሪንሲፕሎች ናቸው ሜንደልስ ያስቀመጠው። የመጀመሪያው ፕሪንሲፕልስ ዘ ሎው ኦፍ segregation ወይንም ዘ ሎው ኦፍ separation ማለት እንችላለን። ይሄንን ዘ ሎው ኦፍ separation የመለየት ህግ ነው ይሄ። ዘ ሎው ኦፍ segregation is the first Mendel's law ነው። ይሄ ደግሞ ሜንደልስ ሎው ወርክ የሚያደርገው ወይንም የሚሰራለት ለሞኖሃይብሪድ ክሮስ ነው። the law of segregation ምንድነው የሚለው? It states that a diploid organisms pass alleles for a trait randomly to its offspring, whereby the offspring receives one allele from each parent. ምን ማለት ነው? ለምሳሌ ይሄ እንደ አንድ አሊል ቢቆጠርና ክሮሞዞም ላይ ቢገኝ ይሄ አሊል አንድ ክሮሞዞም ላይ ነው ብለን ብናስብ ይሄ አሊል ኤም ለብቻው ይወጣል፣ ስሞል ኤም ለብቻዋ ትሄዳለች። ስለዚህ ኢንሄሪት የሚያደርገው ኦፍስፕሪንግ ካፒታል ኤንም ስሞል ኤንም ለየብቻቸው ኢንሄሪት ወይንም ረንደምሊ ሰፓሬት በመሆን ኢን ሜዮሲስ ሴል ዲቪዥን ወደሚቀጥለው ጄኔሬሽን ይሄዳሉ። ስለዚህ ኢንሄሪት የሚያደርገው ወይ ካፒታል ኤን ነው ወይ ስሞል ኤን ነው ማለት ነው። therefore the law of segregation states copy of genes randomly separated or segregates during meiosis so that each gamete receive only one alleles ብሎ ያስቀምጣል። ስለዚህ the law of separation ይሄን ይመስላል ማለት ነው። the law of separation each unit of inheritance in law of segregation ማለት ነው have alternative state ወይንም alleles that segregate at a meiosis during which gamete receive only one allele. This is known as the law of segregation ብለን እንጠራዋለን። in the physical basis of Mendel's the law of segregation የምንለው ማለት ነው first division of meiosis የሚያመላክት ሲሆን in homologous chromosome with different version ማለት a capital a small ጋራ t capital ከt small ጋራ with different version each gene are segregated into daughter cell nuclei. The two different alleles capital A small a capital T small t የምንለው ማለት ነው for particular gene also segregate so that each gamete acquires one of the two alleles as chromosome separate into different gamete during meiosis. አሁን ይሄንን እሱ ሞር ዲቴይል በሚያስቀምጥበት ጊዜ ምን ብሎ ነው የሚያስቀምጠው? እያንዳንዱ አሊል ሰፓሬትሊ ይለያያሉ። እዚህ ጋር በምንመለከትበት ጊዜ ለምሳሌ ይሄንን ተመልከቱ። እዚህ ዲያግራም ላይ ዶሚናንት አሊል ፎር ሲድ ሼፕ ራውንድ የሚለውን ወክሎ እዚህ ጋር ካፒታል አር አለ ክሮሞዞም ላይ ይገኛል። እዚህ ጋር ደግሞ ስሞል አር አለ ሬሴሲቭ ካራክተር ነው ፎር ሲድ ሼፕ ሪንክልድ ማለት ነው። ከዛ በኋላ ክሮሞዞም ሪፕሊኬት በሚሆንበት ጊዜ ሪፕሊኬሽን የራሱ ኮፒ በሚኖርበት ጊዜ ይሄ ካፒታል አር የራሱን
ኮፒ ይኖረዋል። ስሞል አርም የራሷ ኮፒ ይኖራታል። እዚህ ጋር ሁለቱም ይኖረናል ማለት ነው። ሜዮሲስ 1 ላይ ነው። ዘን እዚህ ጋር ሁለቱም በየፊናቸው ከሄዱ በኋላ ሜዮሲስ 2 ላይ አር ካፒታል ጋሜቶችን ይፈጥራሉ። ይሄም የራሱን ጋሜት ይፈጥራል። ስለዚህ ሁለቶቹ ራሳቸውን ችለው ምን ይሆናሉ? ሰግሪጌት ይሆናሉ ማለት ነው። ሰግሪጌሽን የምንለው ይሄን ነው፣ ወይንም ሰፓሬሽን። ይሄ አሁን አንድ ላይ ያሉት አር ካፒታል እና አር ካፒታል ተለያይቶ አር ካፒታል ለብቻው ይወጣል ማለት ነው። ሌላኛው the law of independent assortment ነው። the law of independent assortment second law of Mendel's ነው inheritance። ይሄ ለው ምንድነው የሚለው? the law of independent assortment states genes do not influence each other with regard to the sorting of alleles into gametes። ጋሜቶች ኢንዲፔንደንትሊ አሶርትድ እንዳያደርጉ ምን ያደርግም? ኢንፍሉዌንስ አያደርግም፣ ጫና አያደርግባቸው። ኢንዲፔንደንትሊ ራሳቸውን ኤክስፕሬስ ማድረግ ይችላሉ። This indicates every possible combination of alleles for every gene is equally likely to occur። እያንዳንዱ አሌል ራሱን ችሎ ምን ያደርጋል? ራሱን ኤክስፕሬስ የማድረግ ብቃት አለው። In which law? The law of independent assortment. According to this independent assortment law, the separation of gene for separating trait are passed independently of one another from parents to offspring። ይሄ ደግሞ the law of independent assortment የት ነው ቴክስ ፕሌስ የሚሆነው? ሜዮሲስ 1 ላይ ክሮሞዞሞች አላይን በሚደረጉበት ጊዜ ቴክስ ፕሌስ የሚሆን ነው። ሴንተር ላይ አላይን በሚያደርጉበት ጊዜ ለምሳሌ እዚህ ጋር በምንመለከትበት ጊዜ እንዴት አድርጎ ራሳቸውን ኢንዲፔንደንትሊ አሶርት ማድረግ እንደሚችሉ መመልከት እንችላለን። ለምሳሌ ሲድ ከለር እና ሲድ ቴክስቸር ብንወስድ 2p ፕላንትስ አንዱ የሮ ራውንድ ካፒታል ዋይ እና ስሞለር ካፒታል አር ብናስብ፣ ሌላኛው ግሪን እና ሪንክልድ ሆኖ ዋይ ስሞል አር ስሞል ቢሆኑ አሌሎቹ እያንዳንዳቸው ኢኳሊ ራሳቸውን ኤክስፕሬስ ማድረግ ይችላሉ። ቅድም ስንሰራ የነበረው ማለት ነው። ይሄ ቅድም ስንሰራ የነበረው ዋይ ካፒታል ስሞል ዋይ አር ካፒታል ስሞል አር ራሳቸውን F1 ውስጥ ራሳቸውን ኤክስፕሬስ ማድረግ ይችላሉ። In F2 generation, according to the law of independent assortment, gamete in which an allele sorted would be equally likely to contain either capital Y or small y መያዝ ይችላል። ስለዚህ the law of independent assortment የምንለው አብሮ የሚመጡ አሊሎች አንዱ ያለ ሌላኛው ኢንፍሉዌንስ ራሱን በትክክል መግለጽ ይችላል ማለት ነው። ኦኬ፣ ይሄን ቅድም ያየነው ስለሆነ በቴብላር ፎርም በዚህ መንገድ አይተነዋል። ቅድምም ኢንዲፔንደንት አሶርትመንት ዲያግራም ማየት ካስፈለገ ደግሞ እዚህ ጋር ሜዮሲስ አለ። አር ካፒታል አር ስሞል ዋይ ካፒታል ዋይ ስሞል አለ። እዚህ ጋር ተመሳሳይ ነገር ነው የምናገኘው። ከዛ በኋላ እዚህ ከወደ ላይ የምትመለከቱት አር ስሞል አለች፣ ወደ ታች ዋይ ስሞል አለ፣ አር ካፒታል ዋይ ካፒታል አለ። ኢንዲፔንደንትሊ አሶርት በሚያደርጉበት ጊዜ ራሷን ችላ አር ስሞል እዚህ አሶርት ታደርጋለች፣ ዋይም ራሷን ችሎ አሶርት ያደርጋል ያለ ምንም ተጽዕኖ ማለት ነው። ዋይ ካፒታል እዚህ ጋር ምንም አይነት ተጽዕኖ የለውም። አር ካፒታል እዚህ ጋር ምንም አይነት ተጽዕኖ የለውም። መጨረሻ ላይ እቺ አር ስሞል ነች፣ ይሄ ዋይ ስሞል ነው። እቺ አር ስሞል ነች፣ ይሄ ዋይ ስሞል ነው። ራሳቸውን ችሎ ራሳቸውን ኤክስፕሬስ ያደርጋሉ ማለት ነው። ኦኬ the other very important thing እዚህ ጋር ሜንደልስ ያስቀመጠልን ነገር ቴስት ክሮስ ነው። ቴስት ክሮስ የምንለው it is very important for knowing the phenotype of an individual እንድናውቅ የሚረዳ ነው። ኢን ጄኔቲክ ኤክስፐሪመንት ማለት ነው። ቴስት ክሮስ የምንለው also used to determine unknown genotype of an organism የማይታወቀው ኦርጋኒዝም ጄኖታይፑን እንድናውቅ የሚረዳን ነው። ለምሳሌ እዚህ ጋር ምሳሌ ያስቀምጣል። ምሳሌውን ብንመለከት ለምሳሌ if there is a bee plant with purple flower may be either homozygous ሊሆን ይችላል or heterozygous ሊሆን ይችላል። ክሮስ እናድርግ እስቲ። ሆሞዛይገስ ካፒታል ፒ
ካፒታል ፒ ሄትሮዛይገስ ካፒታል ፒ ስሞል ፒን ወስደን ክሮስ እናደርግ ካፒታሉና ስሞሉ እንዲለይልን ያው ካፒታል አድርገን ከመጻፍ ውጪ በሳይዝ ካለየ ነው ስሞልና ካፒታላቸው የማይለዩ ሌተሮች አሉ ይሄ ካፒታል ነው በትልቁ የጻፍኩት ይሄም ካፒታል ነው እዚች ጋር የምትመለከቱት እቺ ስሞል ነች ይሄ ደግሞ ካፒታል አርጋችሁ እንድታስቡ ከዛ በኋላ እዚህ ጋር ካፒታል ፒ ስሞል ፒ ካፒታል ፒ ስሞል ፒ ካፒታል ፒ ካፒታል ፒ ካፒታል ፒ ካፒታል ፒ እናገኛለን ስለዚህ አሁን እዚህ ጋር ቴስት ክሮሱ የሚረዳን ይሄ አሁን የካፒታል ሲን ፒን ባህሪ ይዛል ይሄም የካፒታል ፒን ባህሪ ነው የሚይዘው ስለዚህ ካፒታል ፒ ሆሞዛይገስ ፒ ፕላንት ውስጥ ፐርፕል የሚተካ ከሆነ ይሄ ፐርፕል ነው ማለት ነው ምክንያቱም ስሞል ፒ ስለምትደበቅ ስለዚህ እዚህ ጋር ምንድነው የሚለው ቴስት ክሮስ used to determine a known genotype የአንድን ኦርጋኒዝም ጄኖታይፕ እንድንለይ ይረዳናል ማለት ነው ጄኖታይፒካሊ እዚህ ጋር የጻፍነው ነገር ጄኖታይፒካሊ ሄትሮዛይገስ ፐርፕል ነው እዚህ ጋርም ጄኖታይፒካሊ ስንመለከት ሄትሮዛይገስ ፐርፕል ነው ማለት ነው ጂኑ ሄትሮዛይገስ ነው ሆሞዛይገስ አይደለም if the phenotypic ratio of F1 generation will all plants with purple ቢሆን ኖሮ the unknown genotype of the parent will be homozygous ነው የሚሆነው ሁሉም ፐርፕል ከሆነ ሆሞዛይገስ ነው ማለት ነው ያ ፓረንቱ ሊሆን የሚችለው ምክንያቱም ካፒታል ፒን ከካፒታል ፒ ስሞል ፒ ጋራ ምናባዛ ከሆነ ሄትሮዛይገስ ነው የሚሆነው ካልሆነ ግን ሆሞዛይገስ ነው ማለት ነው የሚሆነው